ክፍሌ ጆች አቤት እንዴት ናችሁ ደና ሳምንታችንን ጠብቀን በጣም ከምንወዳቸው ልጆች ጋር እንደገና ተገናኝተናል አዎ አሁን ለውድን ቤቢስ ቤተሰቦች ልጆች ምን ይላሉን ፕሮግራም ለሚያዩት ስማችሁን አስተዋውቁልን ካንቺ ጽናት ጽናትማ ጽናት ይነው ሉላቃል ማሪ በስማ እስከ አያትሽ እስከ ቅድመ አያትሽ ተርም በጣም ጽናት ማለት ምን ማለት ነው ምን ማለት ነው ይሉሻል ቤተሰቦች እግዚአብሔር ስጦታ ማለት ነው ጽናት አንቺስ ማክሲም ዘናን ዘሩን ካፕቲ ማርቹካል ዳጊ ሰምታል ይሄን ሁሉ ሰሞይ ሰዓት ሰማ ቅልጥል ጽሁፍ ነው የሰን ቅልጥል ጽሁፍ መክሊት ዘናነ እሺ ዘሩን ካፕቲ ማርቹካል እሷስ ቤተልሔም ደረሰ መኮንን ሲሳይ አሳይ እኔ በነገራችሁ ሊያ ሳሙኤል በላይ ሊያ ሳሙኤል አባቴ ኦፍ ኮርስ አቀላ በላይ ተክለ ማርያም እነሱ አንድ ሶስት ቀደም እንዴ ወደ ቅንቅንቅን ያላት ድረስ ቆሃል ግን ምን ሆነ መስተላችሁ እናንተ መጣችሁ በጣም ዛሬ እንትን ስላለ ስለረፈደብን በቃ ከኛ ጋር ይመጣሉልና ቤተሰቦቻችሁ ላክናቸው ወደ ቤት አሁን እኛ ነው የምናደርሳችሁ ቤታችሁን ታቆታላችሁ አህ ታቀዋለሽ አሁን ብናደርስሽ አህ የት ነው ቤትሽ ያኔ ቦሌ አራብሳ ቦሌ አራብሳ ምን ውጋ ከዛ ከሸምሱ ሱቅ አጠገብ አይደለም ሸምሱ ሱቅ ከሲሳይ ሱቅ ነው ሲሳይ እጥፍ ብሎ ጽናት ሳሁን ብናደርስሽ ቤትሽ ምኑ ጋር ነው አንቁርጣ አንቁርጣ የሚባለው ሰፈራችሁ ከዛ እዛ ጋር ስንደርስ ቤት እንታጠፍ እንደዚህ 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 ደረሰ በጣም ቆሳችሁ እያምቆቋችሁ ጽናትዬ በጣም ነው ደስ የምትይው መክሊትስ ቤት በኩል ነው የምንሄደው ወደ መገናኝ እሺ ከዛስ ወደ ጤና ጣቢያ መገናኛ ራና ጤና ጣቢያ ከዛስ እንዴ ጥምዝዝ እንዴ የለውም ያንቺ ከደረሰን ታከመን አለው በቃ መገናኛ ጋር ስደርሽ ትነግሪናለሽ በጣም ደስ የሚል ከልጆች ጋር ጨዋታ አድርገናል በጣም በሚጣፍጥ አፋችሁ አጫውታችሁናል አሁን ደግሞ ወላጆቻችሁ ይምጡና ወላጆቻችሁን አስተዋውቃችሁ ከነሱ ጋር ደግሞ ቆይታ እናደርጋለን እሺ እሺ ወላጆች እንዴት ናችሁ ሰላም ቤቲ ከማን ጋር መጣሽ ከእናቴ ጋር ከእናትሽ ጋር እናትሽ ማን ነው ስማ ማስተዋል አያሌ ይበላቸው አካሌ ወልደ ገብርኤል እንት ወልደ ሲቲዋ እንዴት ተያዘልሽ ወይ ያንቺንም እስከ ቅምቅም አያትሽ የእናትሽን ትችዋለሽ እንደዛ እውነቷን ነው አልሳሳተች አልሳሳተች ይገርማል በጣም ጥሩ አስጠነታችኋታል ጥሩ ነው መክሊት ከማን ጋር የመጣሽው አባቴ ጋር አባትሽ ማን ነው ስሙ? ጽናን ዘር ጽናትዬ ከማን ጋር መጣሽ? ተቃሉ ምንሽ ነች ናንቺ? እናትሽ የእናትሽ ሙሉ ስም ማን ነው? ስም የላትም ሙሉ ስም የላትም ግማሽ ነው ግማሽ ነው በቃ ማን ነው ግማሽ ስሟ? ቃል ኪዳን የት ነው የምትማሪው? ህዝባዊ ሰላም ህዝባዊ ሰላም የት አካባቢ ነው? እዛ ፈረንሳይ ፈረንሳይ ነው እንዲህ እንዲህ ብለሽ ነው የምትሄጂው መክሊት የት ነው የምትማሪ? ዳስ ቤት የት ነው የምትማሪ? አራብሳ ነው አራብሳ አንደኛ ደረጃ ትምህርት ቤት ትምህርት ቤታችሁን እንዳትረሱ ሰፈራችሁን እንዳትረሱ እሺ ልጆች አላችሁ አላችሁ ልጆች ልጆች አቤት አቤት ልጆች ልጆች አቤት አቤት ልጆች ምን ይላል መሰኛው ፕሮግራማችን ጀምሯል ልጆች ጨዋታ ጀምራችሁ ነበር ስለዚህ እኛ ደግሞ ከወላጆቻችሁ ጋር በደንብ እንጫወታለን እስከዛው ትመጣላችሁ ቆጥናት ይሉ ብዙ ጊዜ ከዳጊ ጋር እኛ እዚህ ስናወራ ልጆች ቤትና ከቤት ሲወጡ የሚያረጉት ነገር አይገመትም እንደዛ ነው የምታስቡት አይደል አዎ እኔ ግን አንድ ጥያቄ አለ ቤቲ ምን አይነት ልጅ እንደሆነች በጣም ማወቅ ፈልጋለሁ ሱማ ደም ፈልጋለሁ እንፈልጋለን ማለት ተጫዋች ናት ተግባቢ ናት ሁለት አትረብሽ ያው የልጅ ጸባይ አይደለም መረበሽ ነው ያለ ነው ይረብሻሉ አዎ ይረብሻሉ አዎ ተጫዋች ናት ተግባቢ ናት አዛኝ ናት አዝናለች አዎ ምን አይነት ተሰጣዋላት ጭፈራ ትወዳለች አረ አዎ አገኘና ዛሬ የሚያጫውት ግን ዝምተኛ ነገር ትመስላለች እኮ ያው አዲስ ይሆንባት ይለ ለዛ ነው እንጂ አየሽ ያልኩት ነገር ማለት ቤትና እዚህ ተለያየ ነገር ያሳያል ከለመደች ሰዓት ነች አዎ ተክሊትስ
ቀልቀል ትላለች ቀልቃዣ ነገር አረ በደንብ ግለጸው ቀልቃዣ ናት እንጂ ሌላው ሰው ጋር አዎ ቶሎም ከሰው ጋራም ቶሎ ትግባባለች አዎ እንዴ በዚህ እድሜያቸው የማይንቀሽቀሹ በጣም ብዙ እኮ ፕሮቶኮላቸውን የሚጠብቁበት ዝም የሚሉበት ጊዜ አለ ግን ምን ተሰጥቷላት ምናልባት ዘፈን አልፎ አልፎ እንዲህ እንትን ስትል አብራ የመስፈን የማገኝ ነገር አላት ድምጿ ግን እንዴት ድምጿ ገና በደንብ አልተለየም ባላት ድምፅ እሷ ትዘፍንላለች ቤቲ ደግሞ ትደንስልናለች ግን የጽናትን እንስማ መጀመሪያ ጽናት ከሰው ጋር በጣም ተግባቢና ረባሽ ጎበዝነት እውነት እና ግን አፏ በጣም ይጣፍጣል አፏ በጣም ይጣፍጣል ስታወራ አልፈታችም አዎ ገና ናት ከአጫዋታችን ጋር ልጆቻችሁ ዛሬ አንድ ቀን ውሏቸውን አደረጉና ሴንቸሪ ሞል የተለያዩ ልጆች ጨዋታ እየተጫወቱ ጥያቄ እያቀረብንላቸው ዋንና የመጀመሪያውን ጥያቄ ለእናንተ ልናቀርብ ነው ምን ይሆን እያላችሁ ነው ያው ብዙ ጊዜ ልጆች እኛ ጋር ሲመጡ እንደምንለው እንግዲህ የምትሰሩትን የምታረጓቸውን የሚያዩትን ነገር በስም ትነግሯቸዋላችሁ ወይ የሚለው ነገር ነው አላችሁ እንደዚህ አይነት ልማድ ያዩትን ነገር በመንገድ ላይ ስትሄዱ የሆነ ለየት ያለ ነገር ስታዩ ይሄ ስሙ ይሄ ይባላል ማለት ነገር አለ ለነገሩ እኮ እነሱ ባይሉ ልጆች ጠያቂ ናቸው በርግጥ ግን አንዳንዴ የኛ ማስተዋጽኦ የወላጅ ትክክል ያላዩትን ነገር የማሳየት የማሳወቅ ግዴታ አለብን መክሊ ጠያቂ ነች በጣም ጠይቃለች አንተስ በደም ትነግራታለህ? እነግራታለሁ በሚችለው አቅም የሚያስፈልጋት ነገር እነግራታለሁ። ቤቲስ ትጠይቃለች? ይነግራታል። አዎ ብዙ ነገር ትነግራታለች በእድሜዋ ዳጊ እንዳለ እነግራታለሁ። ጽናትም ትጠይቃለች። ከከተማ አካባቢ ወጣ ብለው ያውቃሉ? በመንፈሳዊ ጉዞ ነው እንጂ በሌላ እንደዚህ ለመዝናናት ምናምን አሁን ወጣ ታቅ። በመንፈሳዊ ጉዞ ግን ብዙ እንትን ሄዳለች። ወጣች ላይ ሄዳለች ለምን ልጆቻችሁ ከከተማ ወጣ ብለው ያቃሉ ያልኳችሁ ትንሽ ከከተማ በጣም ሳይሆን ወጣ ስንል የምናያቸው ነገሮች አሉና ለምሳሌ የዛሬ መጀመሪያ ጥያቄያችን አጫዋቻችን ጭድ ከተከመረበት ቦታ በትንሽ ያመጣችና ይሄ ምንድነው ብላ ጠየቀቻቸው ቤቲ ምን ትላለች ጭድ ብላ ትመልሳለች ጭድ አትል ምን ልትል ትችላለች ብለሽ ታስበሽ ምናልባት ዝም ብሎ ዛላው ካለ ጤፉ ካለ ጤፍ ልትል ትችላለች ጭድ እኮ ነው አምጥተን ይሰራ አይ ጭድ አታውቅም ጭድ እንደዚህ በሸክም የሚያዘው አይነት ጭድ አምጥተን ነው ያሳየና አታውቀው መቅሊጥስ አታውቅም እምነት ሳር ነው ልትል የምትችለው ሳር ልትል ትችላለች ጭድ በነገራችን ላይ ከእንትን ብቻ አይደለም እኮ ለምሳሌ አሁን ቤት ውስጥ ለበዓል ምናምን እኮ ይስ አይደለ ለጭድ ያ በእውነት ለበዓል ጭድ ለበዓል እንትሮች እንዲበሩ ለገና አሁን ለተለያዩ በዓላቶች ቤት ውስጥ እንግዲህ በግ ፍየል ምናምን ሲገዛ እነሱ እንዲበሉት እኮ ይደረጋል የለም ቤት ውስጥ እንደሱ አትገዙም ጭዱን ነው በጉን ነው ማገዙ ጭዱ አይገዛም ለያየ ግን በጉን ኮር በፊት ነው እንደምገዙት አይ እንዴ እንትኑ ሂሳቡ ይቀንሳል እኔ ጌታ ከ15 ቀን ከ20 ቀን በፊት እኮ ስትገዛው የ500ም የ1000ም ደውጣል ጽናት አታውቅም ምናልባት ሳር ልትል ትችላለች እንጂ አታውቀውም ከቤቲን ጀምርና ቤቲ ምን ትላለች እኔ እስኪ እናያዝ እዛ ጋር አግሽ ከባድ ነው አንቺ ለማ ግን ይሄ ነገር ምንድን ነው አታውቂም አገምች አይቼ አውቃለሁ ግን ምንድን ነው ፍየል ላይ የሚጫነው ፍየል አልኩኝ እንትን ላይ ያ አህያ ላይ የሚጫነው ሞክራለች እኮ ልጅቷ ወላጅ ሳይነግራት በአቅሟ ሞክራለች ይጫናል እኮ አይደል በነገራችን ላይ ይሄ ነገር ለገና በዓል አሁን ግርግም ሲሰራ ከላዩ ላይ ጎጆ የሚደረገው አይደል እንደ ጎጆ ቤት ከላይ የሚደረገው ክዳኑ ላይ ይሰራበታል ክዳኑ ተደርጎ ብላን እንኳን ሲገኝ በረከት ያደንቁላል እንዳይገጫጭ እንዳይሰባበር ይደረግበታል ሳርና ጭድ ልዩነቱ ምንድነው የቤትነት ምንድነው ሳርና ጭድ ልዩነቱ ጭድ የጤፉ ሲወቃ የጤፉ ሳር ማለት ነው የሚታሸው የወጩ ማለት ነው ሳር ደግሞ ቤት የሳይ ጎጆ ቤት የሚሰራበት እኔ ነገር ልጆች ምን ይላሉ ብቻ ሳይ አንዳንዴ ወላጆች ራሳቸው ምን ይላሉ የሚለው ነገር ጽናት ይኸው ቋሚ ተሰላፊ ሆና እያየናት ነው ምን ትላለች ነው አታውቀውም ብለሽ ነው እስኪ ግን ምንድን ነው ይሄ ነገር ምንድን ነው እሾክ እሾክ ይመስላል እሾክ ነው ይሄ ማብቷል ወጋት እሾ ይመስላል ጽናት አጭርና ግን ይሄ መሰላትን መስክ እሾክ
መቅሪት መቅሪት ምንድን ነው ግን ይሄ ነገር ምንድን ነው አታውቂው አገምጪ ምን እንደሆነ አይተሽው አታውቂው ነግራት ቢሆን አይደል እንደሱ አይነት ልምድ ቢኖረን ጥሩ ነው ግን እሺ ወደ ሁለተኛው ደሞ እንሂድ ልጆቻችሁን እሸት አሳየናቸው ልጆቻችሁ አይተውት ይሄን እሸት እሸት ብለው ይላሉ ወይስ አይ ልጆች ምን ይላሉ እሸት በላሁኝ እሸት በላሁኝ ከማትጠገበው ከዛች ልጅ ደጅ ከበላትሩ ትርንጎል ይመጣኔ ቅርብን እዛው እሸት ላይ ንቆይና ልጆቻችሁ እሸት ያቃሉ በርግጥም አውቃለባቸው ብዬ አስባለሁ አንደኛ በየአካባቢ ይሸጣል ልጆች የሚወዱት ነገር ነው እንደቀልድ ምን ገዛውም ይበላ በልተው ያቁ ታውቃለች ትበላለች ስሙን ምታቀ ይመስልሻል ማለት በቆሎ ለተል ትችላለች እንጂ እሸት ነው አትልም ካውስ ቢፈለፈለው ነው አይሽምራው አዎ እንጂ እንት እሸት ነው ብላ ተጣራ አታውቀው ጽናት አታውቀው ጽናት እሺ ቤቲስ ሽምብራ ከሆነ ታውቃለች ወለት አዎ እንዴ ሽምብራማ ከፈለፈለችው በኋላ ከመፈልፈሉ በፊት እሸት ነው እሸቱን ታውቃለች አታውቀው ከመፈልፈሉ በፊት አታውቀውም ከተፈለፈለ በኋላ ነው ሽምብራ ለተል የምትችል ወለት መንገድ ላይ ስታዩ ምን ልግዛላችሁ ትላችኋለሁ እናንተ ምን ብላችሁ ትነግራችኋለሁ እኔ አሁን እስካሁን ገዝቼላት አላቀ ዚያሪስተ እኛ እኮ ግማሽ እድሜያችን ያደግንበት ሽምብራን እሸት ነው አንተ አልበላህ እኔ በልቻለሁ አንተ በልተህ ነው ማታበላችሁ አሁንም ከጽናት ነው ምን ጀምረው ጽናት ገዝቼ መጣ ተወይ ምንድን ነው? ይሄ ታውቃለሽ? ምንድን ነው? ፒዛ ፒዛ ነው ይሄ? አዎ እናትዬው ግን ፒዛ ሲሸት እየሰጠች ነው እንዴት ነው ነገር ወላጅ ነው መጠየቅ ያለበት ልጆች ምን ይላሉ? ፒዛ ትወዳለች? አዎ በጣም ስለዚህ የትም ቦታ ተውስ የሚላት ምግብ ፒዛ ነው አዎ እንግዳችን ፍሬያት በቅድሚ እንኳን መስላም ታሽል ማርቲ ሄሎ ማርቲ ሄሎ ሙዬ አሁን ደውለሽልኛል ነበር እንዴ ምን ተገኘ ደግሞ አይ የሆነ ነገር አይቼ ገርሞኝ ነው እቤት ካለሽ ኢቢኤስ ቴሌቪዥን እስቲክፈች እስቲ እሺ አሁን እቤት እኔ ቁጭ ብዬ ብዙ ዘመን የተለያዩት ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው ይሄ ፕሮግራምማ የስንቱን ቤተሰብ ደስታ መለሰ መሰለሽ እኔ ምልሽ ማርቲ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ? አዎ እንዴ እድሜ ለኢቢኤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ ልጄ ገዝቶልኝ አምጥቶ ግጥም አድርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከእናንተ እኩል እያየሁ ውይ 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 ልጄ ይህን ያህል ዘመን ከእናት አባቷ በማግኘቷ ደስ ይላል ግን በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነፃ መመልከት ይችላሉ አይ በስንቱ በስንቱ ነገር ነው የሚያስቀን እያየሽው ነው ሙዬ እኔማ በሳቅል ገለኝ እኮ ይስቃሉ ይዝናናሉ ምንም አይነት ገደብ የለም ከሀገር ውጪ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ ይመቻችሁ ኢቢኤስ መቅሊት መቅሊት ደግሞ ምን ትሊሆን ገዝቼ መጣ እሺ ትበልሽ ታውቂያለሽ ግን ምንድን ነው ይሄ አላውቅም አታውቂው? ምንም አታውቂው? ምን አይተሽ አታውቂ? ስሙን አታውቂው? አራፋያ ፈረፈት። እሸት በቆሎ ምናምን ኦፍ ኮርስ ሌላ ሀገር ኖር ይችላል። በጥምቀት ምናምን እሸት እየተበላ ምናምን ነው የሚቀደው። ሪዘፈኖች እሸት በላሁኝ ያለ ቆንጆና እሸት አለ። እሸት ራሱን ችሎ አለ። ምን ትላ እንደም ነው ቤት እስኪ? እይ እስኪ ለቀመሰው። ካውስቶና ያለ? ካውስቶና ያለ? ካውስቶ ያለውን በላ?
ስምና ታቂያ? በልተሽ ታቂያለሽ? ከዛ ስትበይ ምንድነው ስሙ? ማሚ ያለገርሽ ስሙ? ይሻላል ወላጆች። አለማሳወቁ ይበጃል እንደዚህ ያለ መነጋገሩ። ልጆቻችሁ እንዴት ነው? ቃማ ካፈል ላይ ይሄ ሼሪንግ ላይ እንዴት ናቸው? ቤት ይደግለች? እድግጠኛለሽ? ሼር ታረጋለች? የሚያጓጓ የህፃን ልጅ ነገርም ቢሆን ትሰጣለች? ምንም ነገር? እሺ፣ የመግቢያ ታካፍላለች። ሰው? አዎ። እሺ፣ ማስፋት ነው። ልጆች እንደዛ ናቸው። ግን ሲዳጊ ሁነት ሙት ጽናትስ? ጽናት ታካፍላለች። ታካፍላለች? ሁነት ሁነት ምንም ነገር? አዎ። እነሱን የሚያጓጓቸው ነገር ቢሆን ብቻ መብላት አትወዱ? ወላጆች በደንብ እየሰማችሁ ይህ መጨረሻው ነው። በደንብ ስሙ። ዛሬ ልጆቻቸው ሴንቸሪ ነው ያሉት። እዛ አጫዋቿ አራት ቸኮሌት ይዛ መጣች። ከዛ ለአንዷ ልጅ እናንቺ አንዳንድ እንብላ፣ የተቀረው ለእነሱ እናካፍል ትላቸዋለች። ልጆቻችሁ እሺ እናካፍል ያሉ ወይስ ጥርግ አድርገን እንብላ ይላሉ? ቤት ይሳቀች ያካፍላሉ ብላለች። እኔ ግን ልጅ በጣም የሚወደውን ነገር ላያካፍል ይችላል ወይ? እሺ ታካፍላለች። ቸኮሌት እኮ የሚጣፍ ቸኮሌት ታካፍላለች። እግዚአብሔር ይሁንሽ። መቅኒትስ እንኳን ትርፍ ኖሮ ከራሷ ላይም ታካፍላለች። ረበ ደስ ሲል ይህ ደስ የሚል ነገር ከቸኮሌት አትወድም? በጣም ትወዳለች ግን ታካፍላለች። ጽናት ታካፍላለች። ነግሮሻል፣ ቸኮላት ነው ታካፍላለች። ያካፍላሉ። ከማን እንጀምራለን? ከመክሊት። ቅድም እኮ በዚህ ስንገባ ማለት ነው ብዙ ቸኮሌት ነው የሰጡን። እኔ፣ አንቺ፣ ጽናት፣ ቤቲ ሁነን አልገባንም። ከዛ ቸኮሌት ሰጡን። ይሄ ለእኔ፣ ይሄ ለአንቺ። ፍቹ ይጣፍጣል፣ በጣም ይጣፍጣል። በቃ እንደዛ ከሆነ ማለት ነው አንቺ እድለኛ ስለሆንሽ ማንም አላየንም አይደለ? ለእነሱ አልነገርኳቸውም፣ ለእነ ቤቲ። ይሄን እኔና አንቺ እንካፈለው? እንዴት ደብቀናቸው እንካፈለው? እንኪያሽ እንብላ። በጣም አካፈለችልህ። እኔ እኮ አስተባበል ከው ልጆች የሚሆኑትን ነገር ላይ ሰጡ ይችላሉ። ምንም ሰሚ አላገኘም። መክሊት ምን አደረገች? ምንም አላንገራ አላሰበችም ራሱ። እሺ እኔ እስኪ ቤቲ ትበይልሻ። ይጣፍጣል። ቸኮሌት በጣም ነው የምትወጁ። እኔም በጣም ነው የምወደው። ስለዚህ ማለት ነው ይኸው ለመክሊትና ለጽናት ነበር የተቀመጠው። እኛ እንካፈለው እንዴ? አንንገራቸውና እኛ እንብላ። አዎ በቃ እኛ ራሳችን ተካፍለን እንብላ። አረ ምን ነበረ ብለሽኝ ነበር? አይዞሽ ንገሪኝ፣ ምን ነበረ ያልሽኝ? ታካፍላለሽ ነበር እኮ ዛሬ ከታለሽ ነበር። እኔ እውነት በጣም ተደጋጋሚ የልጆች ምን ያሉ ፕሮግራምን መስራት ከጀመርኩ ጀምሮ የምለው ነገር የልጆች ባህሪ አይገመትም ነው። የማታውቂያቸው ሊሆኑ ይችላሉ። ነፃነታቸው አይወሰንም የትም። ጽናት ሰች ይኸው ሰች። ይሄ ደግሞ ለእኔ ለእነ መክሊት አንንገራቸው እና ይሄን አንዳንድ እንካፈለው፣ ሁለታችን እንካፈለው፣ እንብላው እኛ። አቤት ለዛቸው። እኔ ግን ቢያካፍሉ እናደድ ነበረ። እሺ ምን ነበረ ብለሽ ነበረ? ታካፍላለች። እውነት ይሄ ነው የልጅ ለዛ። በቃ እኔ ካካፍሉ እናደድ ነበር። የሚገርመኝ እንትን ማሰብም አልፈለጉም። አዎ ነው ያሉት። በጣም ጥሩ እንግዲህ ያያችሁት እና የሚመስለው ከልጆቻችሁ ጋር የነበረን ጨዋታ ወላጆች ምን ይመልሳሉ፣ ልጆችስ ምን ይላሉ የሚለውን ነገር ውጤቱን ይዘን ደግሞ እንመለሳለን። ከውጤት በኋላ ተመልሰናል። አዎ ውጤታችሁ ሲቆጠር፣ ሲደመር፣ ሲካፈል ምናምን መልሶ አንድ አይነት ሆኖ ተመሳሳይ ነገር ነው። ኃይለኛ ፉክክር ላይ ነው ያላችሁት። ግን ልጆቻችሁ አሁን በጣም በሚወዱት ነገር መጣንባቸው እንጂ ሌላ ነገር ላይ አካፋይ ናቸው ብላችኋል አይደል? ይህንን ሼሪንግ የሚባለውን ነገር ያለውን ነገር ተካፍሎ መብላት መስጠትን በደንብ ማለማመድ አለብን ብዬ አስባለሁ። ሊሆኑ ይችላሉ እንዳላችኋቸው ወጣ ሲሉ ስለማይገመቱ ነው። ግን የበለጠ እሱ ላይ ደግሞ መስራት ይጠበቅብናል። ኢትዮጵያዊ ስለሆኑ ኢትዮጵያዊ ደግሞ ተካፍሎ መብላት ባህሉ ነው። በጣም
አጣም ከኔና ከዳጊ እንኳን ተበዳድረናለሁ ወይ አንተ ትብስ አንቺ ትብስ ብለበል ነው በጣም ጥሩ እንግዲህ ውጤታችሁ ተመሳሳይ ስለመጣ የሁላችሁ መለያ ጥያቄ እንዲሆን ሁለት ጥያቄ አዘጋጅተንላችኋል ከመክሊት አባትን ጀምርና መክሊት ቤት ውስጥ ስትመገብ ምግብ ስታቀርቡላት ዊ ይሄንን ምግብ እኮ አልወደውም ለምን ተሰራ ለምን አቀረባችሁልኝ ለምን አበላችሁኝ ምትለዋለ ምግብ ላይ ሲጀመር በጣም አስቸጋሪ ናት እውነት መትፈልገውን እየጠየቅን ነው ብዙ ጊዜ መንሰራላትና ግን ተለይቶ ማትወደው ምግብ ይሄን ምግብ አትስሩልኝ ምትለው ድንች አትፈልግም ነው ድንች አዎ በነገር ድንችን ባይጠሉት ነው የሚገርመኝ ይቀቀላል ወጥ ይሆናል ቺፕስ ይሆናል እንዴ በጣም ብዙ ነገር ይድንች ግን ፍዳው ቤቲስ ሽሮ ማትወድ ዱባ ወጥ ማትወድ አንዱን ግን ከሽሮ ወይ ከዱባ የትኛውን ትጠላለች ዱባ ይሁን በቃ ጽናት ጽናት ይሄ ነው ብላ የምትጠላው ነገር የላትም ግን ሽንኩርት አትወድ ስልሽ አሁን ይሄ ጠላሉ አትልም ግን ሽንኩርት ያለው ምግብ አትበላም በባዶ ለቅማን ቲማቲም እንዲህ ሽንኩርት ለቅማ ታውጣለች ስለዚህ አሁን ጽናት መጣ ማትወጁ ምግብ ምንድነው ጽናት ስንላት ሽንኩርት ነው የምትለው ሽንኩርት ነው የምትለው ስለዚህ ቤቲ ዱባ አልወድም ትለናለች መክሊት ድንች ጽናት ደግሞ ሽንኩርት ልጆቹ ይምጡና የሚሉትን ደግሞ እስኪ እንስማ እየሰማን ቤቲ አቤት ማትወጁ ምግብ ምንድነው ዱባ ነው ማትወጁ መክሊት ማትወጁ ምግብ ምንድነው ቅንጨሮ ማትወጁ ውይ እንግዲህ ወቅ እንጂ የምትወጂ መስሎኝ ነበር ጽናት አቤት ይሄ ቆንጆ ምንድነው ማትወጁ ምግብ ማትወጁ ፍርፍር ኧረ እባክሽ መክሊት ቅንጨ አትወድም ጽናት ደግሞ ፍርፍር አትወድም ቤቲ ደግሞ ዱባ አትወድም 7696 ላይ ኤል ብላችሁ ላኩልን ወላጆች እዚህ ከልጆቻችሁ ጋር ጥሩ ጊዜ እናሳልፋለን 7696 ኤል የዛሬ የልጆች ምን ይላሉ በጣም ተወዳጅ ፕሮግራማችን አሸናፊ ቤቲ ሆናለች ስለዚህ ይኸውላችሁ ሁላችሁ አንደኛ ናችሁ ማለት ነው እሺ አሸናፊዎች ናችሁ አንደኛ አንደኛ ይሁን ልጅ ደግሞ ሁሉ ይሸለማል ሽልማታችሁን ይዘን እንመጣለን እሺ ጽናትዬ እሺ ሽልማት ያው ሽልማታችሁን ይዘን መጣ እኔ ልኛ ምንድነው ዳጊ እጅ ላይ አየሽ ነው ወደድሽው እንዴ ይኸውላችሁ ይኸውቃለ ቆራሳይሽ ሽምክልዴ ከኛ ጋር ስለዋልሽኛ ጋር ስለመጣሽ ደስ ስላለን ከኔ ጋር አንድ አይነት ይኸው ሰዓት ሸለማችሁ እሺ እሺ አሁን ትምስ ቤት ሰዓት ባይጠይቁሽ ራሱ ንገሪያቸው እሺ እሺ ዋው ቺርስ ወንድምሽ ደስ ይላል አይደል ህይወት ሁለት ሽልማት አዘጋጀንልሽ አንደኛው ይኸው ባርቢ ነች አይደል ባርቢ ምን ሁሉ ጓደኛዬ እሷ ቀሚሷ ቦርሳዋ ማበጠሪያዋ የባል ቀሚስ አላት በረበስ ማም የሌላት ነገር የለም በጣም ብዙ ነገር ነው ይሄን የምሰጣው ሁሉ አይመስለኝም ልትወስጂ አዎ ይመስለኛል ልትወስጂ ታይ ቤቲ ይሄን በጣም የሚያምር የልጆች መጫወቻ ከብዙ መቀየሪያ ጋር እንሸልምሽ ወይስ የምትኖሩበትን የቤት ኪራይ የሶስት ወር ንክፈልላችሁ የምንኖርበትን የሶስት ወር ኪራይ አመለጥሽ ዋንዳ የዛሬ ተወዳዳሪያችን ቤቲ የልጆች መጫወቻው አላማ አለላትም የሶስት ወር የቤት ክራያችሁን እንከፍላለን እሺ ኢቢኤስ ቴሌቪዥን ይከፍልላችኋል በጣም ደስ ይላል እንግዲህ ጥሩ ጊዜ እናሳለፍን አይደል አሁን ዳጊ ስንት ሰዓት ሆነ ልንለያየ ነው ስንት ሰዓት ሆነ ጽናት መላያው ደረሰ አራት ሰዓት ቅድም አንድ ሰዓት አራት ሰዓት ይሄ ሁሉ ሰዓት የምትፈጅው አንቺ እሺ ልጆች አሜታ ልጆች ምን ይላል የሰኞው ፕሮግራማችን ይሄን ይመስል ነበር ከቀሪ የሁድን በቤስ ፕሮግራሞች ጋር አብራችሁን ቆዩ ሞቅ ደመቅ ነው ያረከው